ሰላም ሰላም፣ ውድ የቻናልሽን ተከታዮች ሰላም ብለናል። እንዴት ናችሁ? አላችሁ? አለን አለን። ዛሬም ይዘንላችሁ የቀረብንላችሁ የወጣን ማስታወቂያ ነው። ይህም የሚመለከተው በተለይ ለተጠባባቂ የማህበር ቤት ተመዝጋቢዎች ነው። ማለትም በ7/30 በጋራ ህንፃ መኖሪያ ቤት ለመገንባት የተመዘገባችሁትን ተጠባባቂዎች ነው የሚመለከተው። ስለሆነም ዝርዝር ወደ መረጃው ከመግባታችን በፊት ለቻናላችን አዲስ ሲሆናችሁ ቻናላችን ሰብስክራይብ አድርጉ፣ ላይክ፣ ኮሜንት፣ ይሄ መረጃ እንዲደርስ ለሁሉም ሼር እንድታደርጉ እያሳሰብን እንቀጥላለን። ይህን ማስታወቂያ ያወጣው የአዲስ አበባ ከተማ አስተዳደር የቤቶች ልማት ቢሮ ነው። ምን ይላል ማስታወቂያ? ለተጠባባቂ ማህበር ቤት ተመዝጋቢዎች የአዲስ አበባ ከተማ የቤቶች ልማትና አስተዳደር ቢሮ በ20/80ና በ40/60 ቤት ልማት ፕሮግራም በተመዝጋቢ ሆነው የቤት ልማት ተጠቃሚ ለመሆን በመጠባበቅ ላይ የሚገኙትን በ70/30ና በጋራ መኖሪያ ህንፃ ማህበር ፈቃደኝነት አደራጅቶ የቤት ተጠቃሚ ለማድረግ በመመሪያ ቁጥር 1/2013 መሰረት ፈላጊዎችን መመዝገባችን ይታወሳል። በዚሁ መሰረት ቀደም ሲል ተመዝግባችሁ ለተጠባባቂነት እጣ በወጣላችሁ ቅደም ተከተል መሰረት ስማችሁ በዚህ ማስታወቂያ ላይ የወጣ ሲሆን ተመዝጋቢዎች ከሐምሌ 3/2016 እስከ ሐምሌ 11/2016 ዓ.ም ከዚህ በታች በተዘረዘሩትን ቅድመ ሁኔታዎች በማሟላት እና ለተመዘገባችሁበት የቤት አይነት የሚፈለገውን የገንዘብ መጠን በቀድሞ የ20/80 ወይም የ40/60 ቁጠባ ላይ ገቢ በማድረግ ባሉት 7 ተከታታይ የስራ ቀናት ውስጥ ብቻ በቤቶች ልማትና አስተዳደር ቢሮ የጋራ መኖሪያ ቤትና የህብረት ስራ ማህበር ዳይሬክቶሬት ዘወትር በስራ ሰዓት 6ኛ ፎቅ በመቅረብ ሪፖርት እንድታደርጉ እናሳስባለን ይላል ማስታወቂያው። ይኸው ማስታወቂያው እንደዚህ ብሏል። ስለዚህ ማሟላት የሚጠበቅባችሁ የተባሉት ቅደም ተከተሎችን በዚሁ ቀጥለን እናቀርባለን። ተመዝጋቢዎች ከዚህ በታች የተዘረዘሩትን መረጃዎች ለምዝገባ በሚመጡበት ጊዜ አሟልተው እንዲመጡ እናሳስባለን ብሏል። አንደኛ፣ ቅጽ አንድ ከቢሮ በመውሰድ በወረዳ አስሞልቶ ማምጣት ያስፈልጋል። ሁለት፣ የጋብቻ ሁኔታ ማስረጃ፣ ያገባ ከሆነ የጋብቻ ማስረጃ እና የትዳር አጋር የታደሰ መታወቂያ፣ ያላገባ ከሆነ 6 ወር ያልሞላው ያላገባ ማስረጃ ኦሪጂናል እና ካኮፒ። ሶስተኛ፣ የታደሰ የነዋሪነት መታወቂያ፣ ዲያስፖራ ከሆነ ፓስፖርት ኦሪጂናል እና ኮፒ። አራተኛ፣ የ20/80 ተመዝጋቢ ከሆነ የምዝገባ ካርድ እና ፕሪንት አውት ኦሪጂናል እና ኮፒ። የ40/60 ተመዝጋቢ ከሆነ ከኢትዮጵያ ንግድ ባንክ ቤት ተመዝጋቢ መሆኑን የሚገልጽ የምዝገባ ማስረጃ ማቅረብ፣ ሳምፕል ከቢሮ መውሰድ ያስፈልጋል ብለዋል። አምስተኛ፣ የባንክ ደብተር ፎቶ ባለበት እና የመጨረሻ ገቢ በተደረገበት ገጽ በኩል ኮፒ ተደርጎ ኦሪጂናል እና ኮፒ። ስድስተኛ፣ የባንክ ስቴትመንት ኦሪጂናል ማህተብ ያረፈበት። ሰባተኛ እና የመጨረሻ፣ ተወካይ ከሆነ የውክልናውን ፎቶውንና ፎቶኮፒውን ይዛችሁ መቅረብ አለባችሁ ተብሏል። ስለዚህ እነዚህን የተዘረዘሩትን ቅድመ ሁኔታዎች በማሟላት በተጠባባቂነት የተመዘገባችሁ የማህበር ቤት ባለ ተመዝጋቢዎች እንግዲህ በተጠቀሰው ቀን ከዛሬ ጀምራችሁ እንድታሟሉና ሂደቱን እንድትከተሉ እያልን ተጠባባቂዎች ቅደም ተከተል የወጣላችሁ ስም ዝርዝርም በቤቶች አስተዳደር በኩል ተለቋል። ይህንንም ስም ዝርዝር ማግኘት ከፈለጋችሁ በዲስክሪፕሽን ላይ ባስቀመጥንላችሁ ሊንክ ተከተላችሁ ማግኘት የምችሉ መሆኑን እንገልጻለን እያለን ለዛሬው በዚህ እናጠናቀቃለን። ሰላም ሁኑ።